አለይኩም ሁሱ። አለይኩም ሰላም ሁሱ። እኔ አንድ ጥያቄ አለኝ ማለት ነው። ጓደኛዬን አጠይቅ ያለችኝ። እሺ። በፊት ባለትዳር ነበረች ማለት ነው። አሁን ላይ ግን ከባሏ ጋር ተለያይተዋል። እሱም ሌላ ህይወት ጀምሯል፣ እሷም ሌላ ህይወት ለመጀመር እያሰበኝ ነው ማለት ነው። እናም አብረው በነበሩበት ጊዜ ላይ እንዲህ ግንኙነት ላይ በጣም ነበር የማስቸግረው። እንደባደባለን ድረስ አንድም ቀን ፈቃደኛ ሁኜ እንዲህ ሚስት እሺ ብዬው አላውቅም። የእሱን ሀሳብ እና የእሱን እንትን ተቀብዬ አላውቅም እና በሸሪያ እንዴት ይታያል ትላለች። እሺ መርሃባ። አንዴ ወላሂ ማሻአላ በጣም ደስ የሚል ፌስቡክ ላይ አሁን አንዲት ልጅ በውስጥ ሰላም ወንድም እስልምናን መቀበል እፈልጋለሁ ይላል። እዚህ ካለሽ ገብተሽ ብትቀበይ ደስ ይለኛል እየተከታተልሽ ከሆነ። እሺ ምንድን ነው ያልሽው? ድጋሚም ያኔ በትዳር ላይ አብረው በነበሩበት ሰዓት ላይ ግንኙነት ላይ የሁልጊዜ በቦክስ እና በድብድብ ነበር የሚሆነው። አንድም ቀን እንደ ሚስትሽ ብዬ አስተናግጄው አላውቅም። አሁን ላይ ግን ሀዲስ እና እንደዚህ ዳዕዋ ስሰማ በጣም ቆጭቶኛን ተነድም ያለው ከፋራው ምን ይሆን ትላለች። በቦክስ እና በቲስታ ምናምን ይደባደቡ ነበር ከባሏ ጋር። አዎ ማን ያሸንፍ ነበር? እንዳትዋሽ የምትመልሽ ሆነ አንቺ ዳኛ ሆነች በሆነ ከነበር ወይንም አንቺ ራስሽ ነች ማለት ነው ስትደባደብ የነበረው ትክክለኛ ከተናገርሽ። ወላሂን አይደለሁም ግን እሷ ናት አስወጥቼ ድረስ በር ውስጥ አስወጥቼ አዘጋበት ነበር አለች። ይጣሉ ማለት ነው። ይገርማ። ለማንኛውም መጣላት የለባቸውም ነበር መጣላት የለባቸውም። እንዳጠቃላይ አውፍ ይባባሉ። እሺ ሁለቱም አውፍ ይባባሉ። ባልም ሊመታት አይገባውም ያለምንም ተግባር ያለምንም ስህተት። እንዲሁም ደግሞ እሷም ባሏ ጋር እንዲህ መሳፈቱ አስፈላጊ አልነበረም። ባልም እንዲህ እንዲመታት አልታዘዘም። ወላሂ ሱብሓነላህ። ቁርአን ላይ የሚገርማቸው ሴት ልጅ ስህተቷን በሶስት አይነት መንገድ እንዲያርም አዞታል አላህ ሱብሓነሁ ወተዓላ። ሴት ልጅ ካጠፋች እንዴት ነው የሚደረገው? አብዛኛው ሰው እኔ ባል ነኝና ጉልበት አለኝና በሚል ሚስቱን ይደበድባል። ይህ የእስላም መንገድ አይደለም። ግልጽ ነው አይደለም? አልተረዳህትም ጥያቄውን ይላሉ። እሺ እስኪ እንደገና አስረጅኝ። አዎ ሁሱ አልተረዳኝም መሰለኝ። ያኔ ችግራቸው ግንኙነት ላይ ነው። እሷ እሺ አትልም፣ ፈቃደኛ አትሆንም ማለት ነው። በዚያ ነው የሚጣሉት። ምክንያት አላት ሴትየዋ? አይ ያለ ምክንያት ወላሂ ፔሬድ ላይ ነኝ እንደዚህ ሀይድ ላይ ነኝ ብዬ ድረስ የሚያውቃለሁ ባላህ ስም ከእሱ ጋር ያለመገናኘት። እኔ እኮ ድብድብ ስትል እንደ ቦክስ ምናምን ጆን ሲና መስሎ ነበር እነ ቢግ ሾው ምናምን። ለካ ሚስትሩ ሌላ ነው ትርጉም። ድብድብ ያልጋ ላይ ድብድብ ብለሽ ብትገልጸው አን ይገባል። እሺ ለማንኛውም ማለት ነው እርሷ ምክንያት አይሁና ሀይድ ላይ ሁና የወር አበባ ላይ ሁና ካልተገናኘ ብሎ ሰውየው ግግ የሚል ከሆነ እንዲህ ማለት ትችላለች። እዛ እንዲሁም ደክሟት ከሆነ በስነ ስርዓት ታስረዳው። አሁን በጣም ደክሞኛል ብላ ማስረዳት አለባት። ያለምንም ምክንያት ግን አይቻልም ብላ ብትከለክለው ወንጀል ነው። እርሱም እንዲሁ ያለምንም ምክንያት አልፈልግም ቢላት እርሱ አስፈልጓል። ለምሳሌ የዛኔ እሱም ወንጀለኛ ይሆናል። ግልጽ ነው አይደለም? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? ኢዛ ዳዓ አረጁል እምረአተሁ ኢለ ልፍራሽ ፈአበት ፈባተ ገጥባን ዓለይሃ ለአነትሐ ልመላኢካ ሓታ ቱስቢሐ አሉ። ባል ሴት ልጅን ማነው ሚስቱን ነይ ብሎ ወደ ፍራሽ ጠርቷት እምቢ ብላው ተቆጥቶ በዚያ ምክንያት ካደረ እስኪነጋ ድረስ ሌሊቱ አላህ መላኢክ ማነው መላእክቶች ያችን ሴት ይረግማታል ተብሏል። የመላእክቶች እርግማን አይመለስም፣ ምክንያቱም ኃጢአት የማይሰሩ ናቸው። ስለዚህ እምቢ ማለት እንደሌለባት ይገልጻል። ወንድስ እምቢ ማለት መብት አለው የለውም ልትሉ ትችላላችሁ። የለውም፣ መብታቸው እኩል ነው በዚህ ላይ። እርሷም እንዲሁ የሆነ በቃ ማድረግ ያስፈልጓት እሱ አይቻልም አልፈልግም ቢል ያለምንም ምክንያት ተጠያቂ ይሆናል እሱ።
ግልጽ ነው አይደለ? ስለዚህ የተጋቡት ለምንድን ነው? ያለምንም ምክንያት እምቢ ሊባባሉ አይገባም። እምቢ ልትሉ አይገባም። እምቢ ሊያ አይገባም። ምክንያታዊ መሆን አለባቸው። ያን ምክንያታቸው ደግሞ በግልጽ መናገር አለባቸው። በቃ አልፈልግም ምናምን ሳይሆን ያላትን ምክንያት ትንገረው። አሁን ሀይድ ላይ ነኝ፣ አሁን እንዲሁኛለሁ፣ አሁን ደክሟት ከሆነ ካላስፈለ አሁን ደክሞኛል፣ በቃ ገና ከስራ እየገባሁ ነው፣ እባክህ እንዴ ትንሽ አረፍ እንበል ትበለው። ቶም አሁን አይመችኝ አይባልም። እንትን አይደለም አይባልም። እንደዚህ እሱም እንዲሁ የሆነ ምክንያት ካለው ይንገራት። ግልጽም አይደለ? የሁለታቸውን መብት የተጠበቀ ነው። ሁለታቸውም እንዲህ ሊባባሉ አይገባም። እና በዚያው ምክንያት ያለምንም ምክንያት እንዲህ ብለው ከሆነ ይሄ ሰውዬ ሀቁን እንትን ብለዋለች አጉድፋለች የባለን ሀቅ። ስለዚህ ይቅርታ ልትጠይቀው ይገባል። ግልጽ ነው አይደለም? እሱም እንዲሁ እርሷን እንዲህ ብላ ተነፍጓት ከሆነ በዚህ እርሱ ያለምንም ምክንያት እሱም ወንጀለኛ ሆኗል። ይቅርታ ልጠይቃት ይገባል። እንደ አጠቃላይ ባልና ሚስት ውስጥ ከተለያያቸው በኋላ አውፍ ተባባሉ። ግልጽ ነው አይደለም? ይቅር ተባባሉ። አብራቸው የምትኖሩ ሰዎች ጓደኛዎችም እንዲሁ ከተጣላችሁ ያለፈውን ፋይላችሁን ዝጉት። በቃ ከላስ ይቅር ተባባሉ። እዚ ነው አደለ? አዲስ ፋይል ግለጡ። የቂም ይዛችሁ አትኑሩ። ቂም መያዝ ወላሂ እናንተን ራሱ ነው የሚጎዳችሁ። እዚ ነው አደለ? የሆነ ሰው በህይወታችሁ ላይ እርሱን ሁላ ብቻ እየተከተላችሁ በልባችሁ የምትኖሩ ከሆነ የራሳችሁን ደስታ ትነጠቃላችሁ። እርሳው፣ ከላሱ ያለፈ ችግር ከሆነ የትላንትናውን ነገር ማስታወስ የዛሬውን ደስታህን ይነጥቀሃል እንጂ ያለህበትን ችግር መፍትሄ ሊሆንልህ አይችልም። አያስወጣህምም ካለህበት ችግር። ግልጽ ነው አይደለ? ያለፈ ነገር ከላስ አልፈ ገረል ግባ ብሎ ባራተ ተከንብሏል ብ የሚማኝ እሺ። እና አውፍ ይባባሉ። ሽህት ያሳለፉት በአንዳቸው በሌላቸው ሀቅ አብርፈው ከሆነ አውፍ እንዲባባሉ ንገሪያቸው። አንቺም ከሆንሽ አውፍ ተባባሉ ከባሉሽ ጋር። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ ወንድም፣ ጁማ ቀን ማለት ነው። ያው ለብቻችን ስንሰግድ ቤት ላይ አራት ረካ ነው አይደል የምንሰግደው? አዎ፣ ዝሁር ብላችሁ ነይታችሁ አራት ረካ ነው የሚሰገደው እንጂ ጁማ ብላችሁ አትነይቱም እቤታችሁ ከሆነ። ምክንያቱም ጁምዓ ሶላት ጁምዓ ሶላት ነው ሊባል የሚችለው መስጅድ ከኢማም ጋር ከሆነ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ላ ጁምዓተ ኢላ ፊል መስጅድ አሉ። ጁምዓ ሶላት የለም በመስጅድ ካልሆነ በስተቀር ብለዋል። መስጅድ ኢማሙ እዚያ ሲያሰግድ ጊዜ በኹጥባ የዛኔ ነው ጁምዓ የሚባለው እንጂ ያለ ኹጥባ የሚሰገድ ቤታችሁ የምትሰግዱት ጁምዓ ብላችሁ አይደለም ለተለየቱት። ዙሁር ሶላትን እንሰግዳለን ብላችሁ ነው በልባችሁ ነይታችሁ መሰግ መርሐባ አለይኩም ሰላም። ስለሚቀሩ በመጀመሪያ ከእነሱ ጋር ማለት እኔም ስለምቆም እነሱን ሲቆሙ ማለት የሚቀራ ውስጥ አልሰማሽም? እህት አልሰማሽም? ሁሉም እንትን የሚያመሰግንም ግን አሁን ልክ የሌላው ዜጋ እንደ ቻይናን የሆነም እንዲሁም ከቻይናን የባስ ነው ማለት ነው። ለምን እራሳቸውን እየወጡ ነው ያሉ በአሁኑ ሰዓት። እነዚህ ላይ ዱዓ ብታደርጉበት ወላሂ ሀያ ነው ያጣ ነው በአሁኑ ሰዓት። ውስታዞችም ደግሞ ልናከብር ይገባናል። ለምን አላግባብ ጥያቄ እየጠየቁ ነው። አንተ ላይ ነው እንጂ የማይጠይቁት እኔ ላይ ብዙ ላይ በጣም የማይጠየቅ ጥያቄ ነው። ለምን አባትና እናቶቻችን የማንጠይቀውን ጥያቄ ኡስታዞችን መጠየቅ የለብንም። ይህንንም ልታስተምሯቸው እንትምላል። ኢንሻላህ ትክክል ነው። እህታችን ያለችው ትክክል ነው። ሰምተናል፣ ታዘናል። እህታችን እህቶቻችን ሰምታችኋል። ምክሯን ተቀበሉ። አንድ ጥያቄ አለኝ። አንድ ብቻ ምንድነው? አንድ ልጅ ነበረ ማለት ነው። እሱ ጋር ልንጋባ ተባብለን ከዛም እንደገና እሱ በቪዲዮ ልይሻለኝ። እኔ ደግሞ በቪዲዮ አልፈልግም። አጎቴ ያለ አጎቴ ቤና ሶለን አጎቴ ነግሬው እዛ እንታያለን ብዬ አልኩት። እሱ ደግሞ በቪዲዮ ታላዩ ሰው ብራቮ፣ ትክክል ለማየት
አጎቴ ጋና ትክክል ነሽ ብትሻል አይደለ ከመህረም ጋር ከዘመድ ጋር ሆና ነው ሴት ልጅ ያ የሚፈልጋት ሰው ሊያት የሚገባ። ስለዚህ ትክክል ነሽ፣ በዚሁ አቋምሽ ላይ ጽኝ። እሺ ጎበስ ውሳዝ ወላህ ለአዚ ወንዶቹ መሻአላ እኔ ወንዶቹ ምንም ያመገኝ ግን ሴቶቹ አሁን ለዚ አንድ ልጅ ሙስሊምናት ግን እሱ ቆርጣ በጣም ስለሚወድህ ነው ብላ እጇን ቆርጣ አሳየች። ስለሱ ማለት ይህ እንዴት ይታያል? ሰልጥኛለሁኝ አትያትም እንዲ አንቺ ስድስተኛ ክፍል ሰባተኛ ክፍል ስፖርት ሳብጀክት አልተማርሽም ነበረ? በዚያ ጊዜ ሰልጥነሽ አለ አይደለ? ስፖርት ምናምን ትማሩ ነበረ? ፊዚክስ ባዮሎጂ ምናምን ስንማር እኔ አስተማርኩ አንድ ክፍል ብቻ ነው የተማርኩ። እሺ እህቴ ይቅርታ፣ አላህ ይጠብቅሽ፣ ባለሽበት ልብሽ ንጹህ ነው። ይታያለ ሴቶች ያ ቃ ማንሳት እ ይታያል ተሸፈኑ በኋላ ቃባቸውን አንስተው በቪዲዮ መታየት ስህተት። እሺ ይመከሩ፣ ምከሪያቸው፣ ካገኘሻቸው አላህን ፍሩ። ተሸፍናቸው የለ እንዲ ለምንድን ነው ላጭ ወንድም ብለሽ ምከሪያቸው። እሺ እሺ፣ አላህ ይጠብቅሽ። እሺ የእኔ ጥያቄ ሀጅን በተመለከተ ነው። አንድ ጓደኛዬ ሀጅ ለማድረግ እንትን ብሎ ነበር እና ከዛ ባለቤቱ ደግሞ ፍቃደኛ አልሆነችም ሀጅ እንዲያደርግ ማለት ነው። ይህን ፍቃደኛ ያልሆነችበት ምክንያት እሷ እንትን ነች፣ ነፍሰ ጡር ነች እና የምትወልደው አረፍ አካባቢ ላይ ነው እና ሁለተኛ ነው አሁን እየወለደች ያለችው። የመጀመሪያ ኦፕሬሽን ነበረ። እኔ እዚህ ምንም ሰው የለኝም። እናትና አባቴ ክፍለ ሀገር ነው ያሉት ግን ክፍለ ሀገር ቢሆኑም ይምጣ አንድ እናት ወይም እህት ይምጣልኝ እንኳን ቢባል እንደ ባል የሚሆንልኝ ሰው የለም። ስለዚህ አንተ እኔን ትተህ እንዴት ነው ሀጅ የምትሄደው? ከፊት ለፊት ጭንቀት እየጠበቀኝ ነው እኔ እና እኔን ጥለህ እንድትሄድ አልፈቅድም፣ አይቻልም ብለው ይሄዳለሁ ካልክ ደግሞ ወይ ሀጅህን ምረጥ ወይ ደግሞ እኔን ምረጥ። እኔን ከሄድኩኝ እዛው ቤተሰቤ ጋር ነው የምቀረው ክፍለ ሀገር እጂ። ስለዚህ ሀጅ ሄዳለሁ ካልክ በዛው ሀጅ ሄደህ ቅር አለችው። ይህ ሊሆን አይገባም። ይህ የአላህ ግዴታ ነው። ሰውየው የሐጅ ስነስርዓት ማድረጊያ ገንዘቡ መጠኑ ከደረሰ እና ከቻለ የግዴታ እንዲያደርግ አላህ ግዴታ ጥሎበታል። ስለዚህ ለምሳሌ ሶላት ሊሄድ ነው እያላት ሰውየው ሶላት ከምትሄድና እኔን ምረጥ ተብላ ይህንን ከአምላክ አምልኮ ጋር ለአምላክ ከሚፈጸመው አምልኮ ጋር ራሷን ማወዳደር አግባብ አይደለም። ገብቷል አይደለ? እርሷ የመጀመሪያው አይደለችም። ሁሉም ሴት ይወልዳል። ሁሉም ሴቶች ባል አይደለም የሚያርሳት ቁጭ ብሎ። እዚህ ላይ የሴቶችን ክብር እየተጋፋን አይደለም። የአምላክ ሕግ ጋር ግን ራስን ማወዳደር አግባብ አይደለም። እንትን አይደለም። ስለዚህ እርሷ ትውልድ እንትን የሚላት የሚንከባከባት አካል ማድረግ አለበት። ይሄ ግዴታው ነው። እርሷን ዝም ብሎ ጥሎ መሄድ አይቻልም። እንትን አይደለም። ስለዚህ ለእርሷ የሚገባትን እንክብካቤ ያስደረግላት። ሰራተኛ ቀጥርልኝ እፈልጋለሁኝ ካለች የመቅጠር ግዴታ አለበት። ግልጽ ነው። ከቤተሰብ ክፍል አከሌ ትምጣና ታርሰኝ ይሄን እፈልጋለሁኝ ካለች ያመቻች ለዛች ለሴት እንድትመጣ ሁሉ ነገር ይህን ያድርግላት እንጂ አንተ ከሄድክ ኒካይን አውረድልኝ እኔና ሀጅህን ምረጥ አይባልም በፍጹም። እንዳውም ይሄ ሰውዬ የአላህን ህግጋት ልፈጽም ብሎ በተነሳ ጊዜ ከጎኑ ሆና ልታግዘው ይገባል። የጀነት ቤቴን ላሳምር ብሎ ሰውየው ለአኼራው ሰራለሁኝ ካለ ሚስቱ ደስ ብሏት ልታግዘው ይገባል። ለአላህ እኮ ነው አምልኮ ልፈጽም እያለ ያለው። ግልጽ ነው አይደለም? ስለዚህ ይህን ግዴታህን እንኳን ሌላው ስንት ለመጥፎ ነገር እያወጣ አይደል ገንዘብ። ይህ ሰው የአላህን ህግ ልፈጽም እዚያ ቦታ ሂጅ ባለበት ልታግዘው ሲገባ ጭራሽ ከኔና ከሱ ምረጥ አይባልም። ግልጽ ነው አይደለ? ይህ ነው እና ስለዚህ ይህን ነገር ታስተካክል። ይምከሯት። ግን ያላቸው ሴቶች በአካባቢ ይወቃሉ። እነዚያ እንዲመክሯት ያስደርግ ትመከር። በጣም የተሳሳተ ምርጫ ነው ያስቀምጠችለት። ለአምላክ በሚፈጽም አምልኮ እና በእርሷ መካከል ምርጫ ነው ማስቀመጥ አግባብ አይደለም።
አው ግን አሁን እሷ እያለች ያለችው በቃ በቃ እሷም ጠመመች። በቃ አሁን ምንድን ነው ከእሱ ጋር መለያየትን ሁላ ነገር ነው መሰለኝ ሀሳቧ። በቃ እንድትተኝ እኔን ትተኝ ብቻ ትተኝ ከሄድክ በቃ አንተ ባሌ አይደለህም እስከ ማለት ድረስ ነው። ብትመከርም ምን ብትልም እምቢ አለ በቃ። ስለዚህ እሱ ያው ዝም ብሎ ትቷት መሄድ አለባት ማለት ነው። ማለት አሁን የፈለግሽውን ላን ነገር ላደርግልሽ ብሏታል። ሰራተኛም ይሁን ምንም ይሁን በቃ አንቺን እንትን የሚል ሰው ሁሉ አዘጋጅልሻለሁ ብሎታል። ግን አይቻልም፣ ከአንተ የሚሻልኝ ሰው የለኝም፣ አንተ ከሄድክ በቃ ባሌ አይደለህም ኸላስ በቃ። እና እንደዛ ነው በቃ። እኔ እንትን አላልኩም ወይ እኔ ከወለድኩ በኋላ የሚቀጥለው አመት ትሄዳለህ አይነት ነገር ከሆነ አላህ ይወቅ፣ እንደዛ አይመስለኝም። ግን አጠቃላይ እሷ እንደሄድ ፈቃደኛ አይደለችም። እሱ ደግሞ በቃ ወይ ፋታለሁኝ ወይ እንደዛ ነገር ነው መሰለኝ። አይ እኔ እንደነገርኩ ያድርጉ እንግዲህ፣ ይምከራት፣ ያስመክራት። ይሄ የአላህ ህግጋት ነው። እዚህ የአላህን ህግጋት ባልሽ ቢፈጽም ይባላል አይደለ? ለመልካም ነገር እስካገዘችው ድረስ እርሷ ምን እንደምታገኝበት ነገር ግልጽ ነው አይደለም? ለዚህ ይህን ትመከር፣ ያስመክሯት። እርሷ የሚገባትን እንክብካቤ የሚያደርግላት አካል ከጎኗ የማስቀመጥ ግዴታ አለበት። ያን ነገር ያድርግና በምክክር ያደርጉትና ትሄድ። ኦኬ፣ አንድ ሰው ተበድሮ ሀጅ ማድረግ ይችላል? ለምሳሌ ብር እያለው ብሩ ወይ እቃ ላይ ሆኖ ወይ የሆነ ሌላ ስራ ላይ ሆኖበት በቃ ሽብር ከሌለ። እሺ፣ ሌላ ሁለተኛ ጥያቄ ደግሞ ህጻናቶች 4 ዓመት 5 ዓመት ላይ የሆነ ጸጉራቸው ላይ የሚወጣ ቁስል አለ አይነት ተብሎ የሚወጣ የሆነ ከእንቁላል ምናምን አድርገው ለጸጉር የሚቀባ ነገር የሚሰጡት ነገር አለ። የአይን ናስ ብሎ ይሁን ምን ይሁን አላውቅም፣ እንደዛ ነገር ማለት እሱ ነገር እንዴት ይታያል? ከአይን ናስ ሊጠብቅ የሚችለው የአላህ ስብሓነ ወተዓላ ቃል ብቻ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ አይን ናስ ካለባቸው ሰዎች ቁርአን አስቀሩባቸው ብለዋል። ከዚያ ውጭ ይህ በተለምዶ ምራሱ ወይም በባህል ወይም በሕክምና የማይታወቅ አይን ናስ ሊጠብቅ ይችላል ተብሎ እንቁላልን መቀባት ከየት እንደተገኘ አላውቅም። ይህንም አይነት ማስረጃ የለውም። ከአይን ናስ የሚጠብቀው እንዲህ አይነት ነገር ሳይሆን ቁርአን አብዛኛው ሰው ዛጎል ምናምን ያደርጋሉ። አይታችሁ ከሆነ ከባህር የሚወጣ ይሄ ከአይናስ ይጠብቃል ና ፈጽሞ አይገናኝም ይሄ ከአይናስ እንትን ጋር። ስለዚህ ቁርአን ይቀራለት፣ ቁርአን ያስቀርበት እና ነቢያችን ሰለላሁ ዐለይሂ ወሰለም ለልጅ ልጆቻቸው ለሐሰን እና ለሁሴን አይንናስ እንዳይወጋቸው እያሉ ቁርአን ይቀሩላቸው ነበር ሁሌ። ስለዚህ አባት ለልጆቹ ይቅራላቸው። በዚህ መሰረት ሲወጣ ሱረቱል ፋቲሃን እየደጋገመ ራሳቸው ሰውነታቸውን እየዳበሰ በዚህ መሰረት አሁን እሷ እያለች ያለችው አስማ ነው የሚቀሩበት። ቁርአኑን ዛጎሉ ላይ እና እንቁላሉ ላይ አስማ ቀርተው ጸጉሯ እንድትቀባ ነው የሚያደርጉት ነው የምትለው። ዝም ብሎ ነው ዛጎል እንዳልኩት አየች አይቻልም። ዛጎል በግልጽ ሀዲት ላይ መጥቷል፣ ይህን ነገር ተጠንቀቡ እየተባለ ሰዎች ያ ነገር ከፈውስ ጋር ስለሚያገናኙት ምንም አይገናኝም። ከባህር የሚወጣ ድንጋይ ነው፣ ምንም ከዚህ ጋር አይገናኝም። ስለዚህ በቁርአን ብቻ ነው ፈውስ ማድረግ ይቻል እና በሕክምና በተለምዶ የሚታወቁ መድኃኒት መሆናቸው የተረጋገጠላቸው ነገራት ውስጥ በዚህ ይቻላል። እንሻላ ይስጥልን። አመሰግናለን ኡስታዝ። ራሽ የትኛውንም ስራ አዎ ይቻላል፣ ትችላላቸው። የትኛውንም ስራ መቅራት ይቻላል። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም ሲቀሯቸው የነበሩት ሱረቱል ፋቲሃን በመደጋገም አያተል ኩርሲ አመን ረሱሉ እንዲሁም ደግሞ ቁል ሁወላሁ አሐድ ቁል አዑዙ ቢረቢል ፈለቅ ቁል አዑዙ ቢረቢ ናስ እነዚህም